የውጭ ጉዳይ ሚኒስትር ኦስማን ሳህለ በተባበሩት መንግስታት ድርጅት ለንደን ላይ ንግግር አድርገዋል ኤርትራ ከጊዜ ወደ ጊዜ በተለያዩ ዓለም አቀፍ መድረኮች ላይ ተሳትፏም እያደገ መጥቷል የኤርትራ ተጽዕኖ ፈጣሪነት ሚናም እየጨመረ መምጣቱን በበርካታ ዓለም አቀፍ መድረኮች ላይ የምታደርጋቸው ተሳትፎዎች ያመላክታሉ ኤርትራ በአፍሪካም ሆነ በዓለም አቀፍ መድረኮች ላይ ተሳትፏን ከዕለት ወደ ዕለት እያሳደገች ነው ለዚህም የሀገሪቱ ውስጣዊ እድገትና በዓለም ደረጃ ያላት ተቀባይነትና ተሰሚነት ወደ ከፍተኛ ደረጃ ከፍ እያለና የላቀ ደረጃ እየደረሰ መሆኑ የሚያሳይ አንዱ የውጭ ጉዳይ ዲፕሎማሲና ፖሊሲዋን የጠንካራ መንገድ የሚጠቁም ነው የውጭ ጉዳይ ሚኒስተር ኦስማን ሳህለ በተባበሩት መንግስታት ድርጅት ለንደን ላይ ንግግር አድርገዋል ፌድሪ መከላከያ ሰራዊት እሁድ መስከረም 13 ቀን 2016 ዓም በፋኖ ስም የሚነግደው ጽንፈኛው ኃይል በጎንደር ከተማ ትላንትና ጠዋት በለኮሰው ሰት መለብለቡን ከስፍራው የሚገኘው መከላከያ ሰራዊት አመራር አስታወቅ ሲል መከላከያ መግለጫ ወጣ በተለያየ መንገድ በአማራ ክልል አካባቢዎች የተከሰተውን የጽንፈኛ ኃይሎች የህዝቡን ሰላም የልማትና የመልካም አስተዳደር ጥያቄ በአሃይል በአፈሙዝ የመፍታት መፍታት ከንቱ ፍላጎት ነው የህዝቡ ፍትሐዊ ጥያቄ በሰላማዊ መንገድ ለመፍታት መንግሥት በርካታ የሰላም አማራጮችን ቢዘረጋም ችግሩን ሊስተካከል ባለመቻሉ ምክንያት የሚኒስተሮች ምክር ቤት በተሰጠው ስራ ኃላፊነት መሠረት የአስቸኳይ ጊዜ አዋጅ በህዝብ ተወካዮች ምክር ቤት እንዲጸድቅ ማድረጉ የሚዘነግ አይደለም የአስቸኳይ ጊዜ ክልከላዎችን ተከትሎ የተሻሻሉ ጉዳዮችን በማየት በጎንደር ከተማና በሌሎች አካባቢዎች የኮማንድ ፖስቱ የሰዓት ላፊ ማሻሻዎችን ማድረጉ አይዘነጋም እውነታው ይህ ሆኖ ሳለ ነገሮች በሰላም ወዳዱ ህዝብና በጸጥታ ኃይሎች መስመር እያያዙ መሻሻል እያሳዩ ባሉበት በዚህ ሰዓት የራሳቸውን ጥቅምና ፍላጎት የሚያራምዱ በፋኖስም ስም የሚነግዱ የሽፍታ ቡድኖች ትላንትና በጎንደር ከተማ ቀበሌ 18 ተብሎም በሚጠራው አካባቢ ያልተገባ ድርጊት መፈጸማቸው ተገልጿል ይህ የህዝብን ሰላማዊ ህይወት የሚያናጋ ተግባር በህዝብ ዘንድ ከፍተኛ ተቃውሞ መነሳቱ አልቀረም የሽፍታ ቡድን ቀበሌ 18 አካባቢ ክፍለ ከተማውን ማቃጠል የሸማቾች የህብረት ሥራ ማህበር ስኳር ዘይትና መሰል ፍጁታን የመዝረፍ ተግባር ፈጽሟል ይህ አሻፈሬባይ ይባይ ጽንፈኛ ኃይል ያልገደለውን ገደል ያልማረከውን ማረኩ ሲል በማህበራዊ ሚዲያ የተለመደውን የሐሰት ወሬ ቢያሰራጭም እውነታው ግን ጽንፈኛ ቡርኖ በለኮሰው ሰዓት የከተማውና የህዝቡን ሰላም ለማረጋገጥ ሲባል መከላከያ ሰራዊት ሽፍቶቹ ላይ በወሰደው ህግ ማስከበር እርምጃ በርካታ የጽንፈኛ ቡድኑ አመራርና አባላት ሙትና ቁስለኛ አድርጓቸዋል በዚህ መሰረት አንደኛ ኩሩቤል ክንዱ መልካሙ ሁለተኛ መልካሙ አበበ የተሾመ አበባ ወንድሙ ሶስተኛ እሸቴ የሀብቴ ምክትልና ለጊዜው ስማቸው ያልታወቀ ሁለት የጽንፈኛ ቡድን አመራሮች መገደላቸውንና የሟች አመራሮች ቁጥር እየተጣራ ሲሆን ከዚህ በላይ ሊያሻቅም እንደሚችልና እንዲሁም ሰለሞን አጥላው የተባለው የሽፍታ ቡድን አባልን ጨምሮ በርካቶች መቁሰላቸውን ከስፍራው የሚገኘው የመከላከያ ስራዊት ከፍተኛ አመራር ገልጿል የእኚህን ጽንፈኛ ኃይሎች ፎቶ እንደደረሰን የምናቀርብ መሆኑን ኮዲን ገልጻለን ሲል የኢፌድሪ መከላከያ ሰራዊት በመግለጫው አስታውቋል ኤርትራውያን አትሌቶች በበርሊን ማራቶን ውድድር መልካም ውጤትን አስመዝግበዋል በአዲስ አበባ ከተማ በአንድ ህንፃ ላይ በደረሰ የእሳት አደጋ ከህንፃ ለመዝለል የሞከሩ ሰዎች ላይ ጉዳት ደረሰ በአዲስ አበባ ከተማ ቅዳሜ ምሽት ሁለት ሰዓት ገደማ ላይ በካ ክፍለ ከተማ ወረዳ 9 የረር ገበያ ማዕከል ህንፃ ላይ በደረሰ የእሳት አደጋ በአምስት ሰዎች ላይ ቀላል ጉዳት የደረሰ ሲሆን በንብረት ላይ ጉዳት መድረሱን የእሳት አደጋ ስጋት ስራ አመራር ኮሚሽን አስታወቀም የእሳት አደጋው የተነሳው በገበያ ማዕከሉ ሁለተኛ ፎቅ ላይ ካሉ የንግድ ሱቆች ላይ ሲሆን በእሳት አደጋው አንድ የሙሽራ ልብስ ማከራያ ቤት ሬስቶራንትና እንዲሁም አንድ ፎቶ ስቱዲዮ ላይ ጉዳት ማድረሱን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮና ቴሌቪዥን ተናግረዋል በእሳት አደጋው ጉዳት ከደረሰባቸው መሀል የእሳት አደጋ ሰራተኞችና የፖሊስ አባል ሲሆን ቀሪውን ሶስት ሰዎች በህንፃው የ ሆቴል አገልግሎት በሚሰጥበት አራተኛና አምስተኛ ፎቅ ላይ አልጋ ተከራይቶ የነበሩ መሆናቸው ተገልጿል የእሳትና አደጋ ስጋት ሥራ አመራር ኮሚሽን የአደጋ ጊዜ ሰራተኞች ባደረጉት ርብርብ በሰውና በንብረት ላይ ከዚህ በላይ የከፋ ጉዳት ሳይደርስ መቆጣጠር ተችሏል በህንፃው አልጋ ተከራይተው የነበሩ ሶስት ሰዎች በተፈጠረው የእሳት አደጋ ተደናግጠው ከህንፃው ዘለው ለመውረድ ሙከራ እያደረጉ በነበረበት ሰዓት የእሳት አደጋ ሰራተኞች ደርሰው ህይወታቸውን ማትረፍ መቻላቸውን አቶ ንጋቱ ማሞ ጨምረው ለጣቢያው ተናግሯል በሌላ በኩል ምሽት አ ሰዓት 29 በአራዳ ክፍለ ከተማ ወረዳ አምስት ዳርትን ሰፈር በአንድ መኖሪያ ቤት እንዲሁም ለሊት 9 ሰዓት 50 በአቃቂ ቃሊቲ ክፍለ ከተማ ወረዳ 10 በዳቦ መጋገሪያ ቤት ላይ የእሳት አደጋ አጋጥሞ መጠነኛ ጉዳት የደረሰ ሲሆን የአደጋ ጊዜ ሰራተኞች እሳቱን በቀላሉ ተቆጣጥረውታል ምዕራባውያን ዓለም በነሱ ስግብግብ ፍላጎትና ህግ ብቻ እንዲመራ እያስገደዱ ነው ላቭሮቭ የሩሲያ ውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ በተመድ ጠቅላላ ጉባኤ አሜሪካ እና ምዕራባውያን የውሸት ስርወ መንግሥት ብለዋቸዋል በዩክሬን የቀረበው ባለ 10 ነጥብ የሰላም እቅድ ተፈጻሚ ሊሆን የማይችል በሚል ውድቅ ተደርጓል አሜሪካና ምዕራባውያን እየከሰበ ያለውን የባለ አንድ ወገን ዓለም አቀፍ ስርዓት ለማስቀጠል ጦርነት ማቀጣጠልን ተያይዘውታል ስትል ሩሲያ ወቅሳለች የሀገሪቱ የውጭ ጉዳይ ሚኒስተር ሰርጌ ላቭሮቭ የውሸት ስርወ መንግስት ሲሉ የገለጿቸው ምዕራባውያን ሁሉንም ወገን በእኩል አይን የሚመለከት ባለብዙ ወገን የዓለም ፍርአት እንዳይፈጠር የሚችሉትን ሁሉ እያደረጉ ነው ብለዋል ምራባውያን ዓለም በእነሱ ስግብግብ ፍላጎትና ህግ ብቻ እንዲመራ እያስገደዱ ይገኛሉ ሲሉም ነው የተናገሩት የውጭ ጉዳይ ሚኒስትሩ በ1991 ሶቪየት ኅብረት የፈራረሰችበትን መንገድና በአሁኑ ወቅት ስለ ዩክሬን ቢሊዮን ዶላሮችን በመለገስ እየተደረገ ያለውን ቅይጥ ጦርነት በስፋት ቢያብራሩም ስለ ወቅታዊ የዩክሬንና የሩሲያ ጦርነት ሂደት በንግግራቸው አላካተቱም ላቭሮቭ ከተመድ ጠቅላላ ጉባኤ ንግግራቸው በኋላ ለጋዜጠኞች በሰጡት መግለጫ አሜሪካ ዩክሬንን በመጠቀም ከሩሲያ ጋር በቀጥታ እየተፋለመች ነው ብለዋል የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የመስፋፋት እቅድንም አውግዘዋል እንደ ብሪክስ ያሉ ቡድኖች የሚቀላቀሉ ሀገራት መበራከት የትኛውም ሀገር በኃይል ፍላጎት ብቻ መመራት እንደማይችል ማሳያ ነው ብለዋል ፍትሐዊ ጥቅምና ስልጣኔ የሚሹ በርካቶች የራሳቸውን ጥቅምና ልዕልና ባስቀደሙና የቅኝ ግዛት ሳቤ ባላቸው ጥቂት ሀገራት መካከል የሚደረገው ፍልሚያ የዓለምን ቀጣይ መጻኢ ይወሰናል ያሉት ሰርጌ ላቭሮቭ የመንግስታቱ ድርጅትም ራሱን እንዲመለከት አሳስበዋል የላቭሮቭን ንግግር በአዳራሽ ውስጥ ያልተከታተሉ የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ከአራት ቀናት በፊት ባደረጉት ንግግር ሩሲያም ምግብ ነዳጅ ብሎም የዩክሬን ህፃናትን እንደ ጦር መሳሪያ እየተጠቀመች ነው የሚለው ቅሳ ማቅረባቸው ይታወሳል አሜሪካው ፕሬዚዳንት ጆ ባይደን ዩክሬንን ለመደገፍ በአለም ላይ ነጻ ሀገር እንዳይኖር እንደ መፍቀድ ይቆጠራል ማለታቸውን አሶሽትድ ፕሬስ አስታውቋል የሩሲያው የውጭ ጉዳይ ሚኒስትር ሰርጌ ላብሮቭን ጨምሮ የአሜሪካና ምዕራባውያን በወቀሱት ንግግራቸው 19 ወራት ያስቆጠረውን ጦርነት ለማስቆም በዘለንስኪ በኩል የቀረበው ባለ 10 ነጥብ የሰላም እቅድ ውድቅ አድርገውታል ምዕራባውያን ለሞስኮ የገቡት ቃል ወይም በሩሲያ ታንኮች ላይ የተጣለውን ማዕቀብ ለማንሳትና ከዓለም አቀፍ የስዊፍት ስርዓት ጋር ማገናኘት ስላልፈጸሙ ሀገራቸው ወደ ጥቁር ባህር የእህል ስምምነት እንደማትመለስ ነው ያነሱት የጊኒ ወታደራዊ መሪ ምዕራባውያንን እናስተምራለን ማለታችሁን አቆሙ ሲሉ ወቀሱ ኮሎኔል ማማዲ ዱምቢያ የምዕራባውያን ዲሞክራሲ ሞዴል በአፍሪካም አይሰራም ብለዋል በመፈንቅለ መንግስት ስልጣን የያዙት ኮሎኔል ማማዲ በተመድ ጠቅላላ ጉባኤ ላይ ንግግር አድርገዋል የጊኒ ወታደራዊ መሪ ምዕራባውያን እናስተምራችሁ ማለታችሁን አቁሙ ሲሉ ወቀሱም ከሁለት ዓመት በፊት በጊኒ ስልጣን በኃይል የተቆጣጠሩት ኮሮኔል ማማዲ ዶምቢያ የተባበሩት መንግስታት ድርጅት እያካሄደ ባለው ጠቅላላ ጉባኤ ላይ ንግግር ካደረጉ መሪዎች መሃል አንዱ ናቸው ምዕራብ አፍሪካዊቷ ጊኒ ወደ መጥፎ ሁኔታ እየገባች እያለ በወቅቱ በስልጣን ላይ የነበሩት ፕሬዝዳንት አልፋ ኮንዴን በኃይል ከስልጣን በማስወገድ ታድግ ያለው ሲሉም ተናግረዋል በአፍሪካ ወታደራዊ መንግስት ግልበጣዎች ለምን ተበራከቱ ወታደራዊ የጊኒ መሪዎች አክለውም ምዕራባውያን አፍሪካን እናስተምራለን ማለታቸውን እንዲያቆሙ አስጠንቅቀዋል የምዕራባውያን የዲሞክራሲ ሞዴል በአፍሪካ የኃይል ጭነት ላይ ጫና እያሳደረ ነው ያሉት ኮሮኔል ማማዱ አፍሪካ ከምዕራባውያን በተጫነባት የዲሞክራሲ ሞዴል እየተሰቃየች እንደሆነም ተናግረዋል አሁን ወቅቱ ምዕራባውያን አፍሪካን እንደ ህፃን እናስተምራችሁ የሚል እይታቸው የሚያቆሙበት ወቅት መሆኑን ተናግረዋል ኮሮኔል ማማዲ በጊኒ በፈጸሙት መፈንቅለ መንግስት ምክንያት ከምዕራብ አፍሪካ የኢኮኖሚ ማህበረሰብና አፍሪካ ህብረት አባልነት ታግዳለች በአፍሪካ ባለፉት ሁለት ዓመታት ስምንት መፈንቅለ መንግስት የተፈጸሙ ሲሆን ሰባቱ የተሳኩ ሆነው ስልጣን በኃይል መቆጣጠር ችለዋል ማሊ ቡርኪና ፋሶ ቻድ ሱዳን ኒጀር ጊኒና ጋቦን የተሳካ መፈንቅለ መንግስት የተፈጸመባቸው ሀገራት ናቸው ሞሮኮ ርዕደ መሬት 3 ሚሊዮን ገደማ የሚሆኑ ሰዎችን ለችግር ዳረገ በሰሜን አፍሪካዊቱ ሀገር ሞሮኮ በተከሰተው የርዕደ መሬት አደጋ 3 ሚሊዮን ገደማ ሰዎች ለችግር መዳረጋቸውን ሮይተርስ ዘግቧል በአትላስ ተራሮች የሚገኙ 2930 መንደሮችን ያፈራረሰው ርዕደ መሬቱ 2900 ሰዎች ህይወታቸውን እንዲያጡ አድርጓል መጠኑ ብሬክተር ስኬል 68 የሆነው የርዕደ መሬት አደጋ በ59674 ቤቶች ላይ ጉዳት ያደረሰ ሲሆን ከነዚህም ውስጥ 32 በመቶ የሚሆኑት ሙሉ በሙሉ ወድመዋል የሀገሪቱ መንግሥት በአደጋው ለተጎዱ ቤተሰቦች ለእያንዳንዳቸው በወር 244 ዶላር እንደሚደጉም ማስታወቅ ይታወሳል የእስራኤል ጦር ታንክ ተሰርቆብ ነበር አለም መርካሻ ሁለት የተባለው ታንኩ የተሰረቀው ከወታደራዊ ዞን ውስጥ ነበረ። ፖሊስ 65 ቶን ታንኩን በወታደራዊ ካምፕ አቅራቢያ በሚገኝ ቆሻሻ ውስጥ ተጥሎ አግኝቷለሁ ብሏል የእስራኤል ጦር መርካሻ ሁለት የተባለው ግዙፍ ወታደራዊ ታንክ ተሰርቆ እንደነበረ አስታውቋል ማርካሻ ሁለት የተባለው ግዙፍ ወታደራዊ ታንክ በሰሜን እስራኤል ሀይፋ ከተማ አቅራቢያም ከሚገኝ ወታደራዊ ማሰልጠኛ ማዕከል ውስጥ እንደ ጥፋም የእስራኤል ጦር አስታውቋል የእስራኤል ፖሊስ እዳለው 65 ቶን የሚመዝነው ግዙፍ ወታደራዊ ታንክ በወታደራዊ ካምፕ አቅራቢያ በሚገኝ ቆሻሻ ስፍራ ውስጥ ተጥሎ ተገኝቷል ከታንክ ስርቆት ጋር በተያዘም ሁለት ሰዎች ተጠርጥረው በቁጥጥር ስር መዋላቸውን ፖሊስ አስታውቋል ሲል ኤፒ ገልጿል የእስራኤል ባለስልጣናት ማራካሽ ሁለት ታንክ እንዴት ከወታደራዊ ማሰልጠኛ ቀጠና ተሰረቀ እንዴትስ በቆሻሻ ውስጥ ሊገኝ ቻለ የሚለውን ለማወቅ እየሞከሩ ነው የእስራኤል ጦር በጉዳዩ ላይ በሰጠው ማብራሪያ ማራካሽ ሁለት የተባለው ግዙፍ ወታደራዊ ታንክ ከአመታት በፊት ከአገልግሎት ውጭ እንደተደረገና መሳሪያ እንዳልታጠቀም አስታውቋል ከቅርብ ጊዜ ወዲህ ታንኩ ለሰልጣኝ ወታደሮች እንደመለማመጃው ነው ሲያገለግል መቆየቱን የእስራኤል ጦር ገልጿል ወታደራዊ ስልጠና ማዕከሉ ወታደራዊ ስልጠናዎች ሲኖሩ ለህዝብ ዝግ ይደረጋል የተባለ ሲሆን ነገር ግን ሰዎች በአካባቢው በቀላሉ አይተላለፉም ተብሏል thank you